እንኳን አደረሰ። እንኳን አብራ አደረሰ። እንዴት ነበር በዓሉ? ቆንጆ ነው። እንግዲህ አንተ በአዲስ አልበም እየተጠበክ ነው። ብዙዎች እየጠበቁት ነው። አዎ፣ እኔ ራሴ እየጠበቅኩ ነው። አንተም እየጠበቅ እና ምን ደረጃ ላይ ነው ታዲያ ያለው? እስኪ ንገረና። አልበሙ አልቆ ተጠናቋል። እንግዲህ የሚቀረን ነገር ለህዝብ ማቅረብ ብቻ ነው። ምን ደረጃ ላይ ነው? ሙሉ ለሙሉ አልቋል? ሙሉ ለሙሉ አልቋል። ታዲያ ያዘገየው ምንድን ነው? እንግዲህ ያዘገየው ይወጣል ብለህ ካሰብክበት ብዙ የዘገየ ይመስለኛል። ካሰብኩበት የዘገየበት ምክንያት ያው የሀገራችን ሁኔታ ነው። ሰላም ትንሽ ሀገራችን ላይ ጥሩ አለን። አሁን ያለንበት ሁኔታ ዘፈን የምታወጣበት ሁኔታ ላይ አይደለንም ያለ ነው። ቀጥታ ደግሞ ግንኙነት አለው። አዎ፣ ዘፈን ሙዚቃ ማውጣት ማለት የሆነ አንድ ሀገር ላይ የሆነ ሰላማዊ ስሜት ያለው ነገር መኖር አለበት። አሁን ደግሞ የምንሰማውም ምናየው ምንም ነገር ጥሩ አልነበረም እና ያ ነገር እስቲ ደግሞ ስለሚስተካከል ነበር የምንጠብቀው። እንግዲህ ይህ አመት ደግሞ ተስፋ አለኝ እንግዲህ የተሻለ አመት እንደሚሆን። በጣም ጥሩ አመት ያድርግልንና ለዛም ለመታደል ያብቃን። ያንተን ሙዚቃ ለመስማት ትልቁ ነገር ሰላም ነው። እንኳን ሙዚቃን ያህል ነገር ለመስራት ለማውጣት ቀርቶ በቅጡም ለማዘን ለማልቀስ እንኳን የሀገር ሰላም ያስፈልጋል እና ሀገራችንን ሰላም ያድርግልን። እስካሁን ከምንሰማው ከምናየው ነገር ሁሉ ሰውሮ ጠብቆን ሰላማችንን ይስጠን ነው ምለው። አሜን አሜን ያድርገው። እንግዲህ ይህንን አልበም በተለየ መልኩ ለመስራት ወይም ደግሞ የተሻለ ነገር ይዞ ለመምጣት በጣም ጥረት እያደረገ ነው፣ ወይም ደግሞ አልበሙ ላይ እየተሳተፉ ያሉ ሰዎች ብርቱ ጥረት እያደረጉ ነው የሚል ነገር ሰምቻለሁ። እና ምን አይነት የተለየ ነገር እንጠብቅ? አልበሙን እንግዲህ በዋነኝነት ውድድሬ ካለፈው አልበም ጋር ነው። በተሻለኝ አቅም የተሻለ ነገር ወይም ጥሩ ነገር ለመስራት ሞክሬ ያለሁኝ። የተሳተፉት ትልልቅ ሙዚቀኞች ናቸው። በዜማ ደራሲ፣ በግጥም ደራሲ፣ በቅንብር እና በተካተቱት ሙዚቀኞች ብዙ ብዙ ሰው አለ። ወደ ከ26 ከ27 በላይ ሙዚቀኞች አሉ እዚህ አልበም ላይ። በሙሉ ባንድ ስሜት የተሰራ ነው። በዛ በደንብ የተሰራ ስራ ነው። እንዳለፈው አንድ የአባቴ ዘፈን አለ። አሁንም አለ። አዎ፣ በክቡር ዘበኛ ስታይል ደረጃውን በጠበቀ በጥሩ ሁኔታ አለ። ሌላ ደግሞ አንድ ሰርፕራይዝ ማለት አሁን ማልናገረው ግን አሁን አይነገርም። ሰርፕራይዝ አለን ሲወጣ ምንለው። ጥሩ ጥሩ ዝግጅታችንን ጨርሰናል። እንግዲህ በጣም ጥሩ። ያንን ለማየት እንግዲህ ያብቃል። አዲስ አመት ላይ ነን። ብዙ ጊዜ ደግሞ ድምፃውያን ያው አዲስ አመት ላይ ብቻም ሳይሆን በዓል ላይ በተለይ ዋዜማ ቤትህ ያሳለፍክበት ጊዜ አለ? ከባድ ይመስለኛል። አላስታውስም አይደል? ምንም ታሪክ የለህም፣ ምንም ትውስታም የለህም። ዋዜማን የማሳለፍ እድሉ ረጅም ጊዜ የለኝም። በዓልን ማሳለፍ ምናልባት ውጭ በምኖርበት ጊዜ አንዱ አልፎ አልፎ ሊያጋጥም ይችላል። እንደዚህ ዊክ ዴይስ በሚሆንበት ጊዜ ምሳሌ ልናሳልፍ እንችላለን። ቤት ውጭ በምኖርበት ጊዜ ግን ፋሲካን ቅዳሜ ለእሁድ ስለሚሆን የመስራት እድል ይኖረናል። ውጭ ግን እዚህ ግን የሆነ ነገር እንደጎደለብህም አይሰማህም? አይ አይሰማኝም። ሄጄም የማሳልፈው ከህዝቤ ጋር ነው፣ ችግር የለውም። ውጭ ሆኜም የማሳልፈው ከህዝቤ ጋር ነው። በጣም ደስ ይላል። እሱ ራሱ አንድ ጥሩ ነገር ነው። አንድ ጥሩ ነገር ነው። ታዲያ 2014 አመት እንግዲህ ተሰናበት ነው። አዎ አዎ። በጣም ምን አይነት አመት ነበረ? ጥሩ አመት አይደለም። እኔ ጥሩ አመት አይደለም። ብዙ ሀገራችንን በተመለከተ መጥፎ መጥፎ ዜና የምንሰማበት፣ ሌላም ሌላም ከአይምሮ በላይ የሆኑ አስፈላጊ ዜናዎች የምንሰማበት የነበረበት አመት ነበረ እና እንኳን አለቀ እንኳን አለፈ የምለው አመት ነው ለእኔ። እና ጥሩ አልነበረም። አሁን ደግሞ ተስፋ አለኝ ለ2015 ደግሞ የተሻለ ከእግዚአብሔር ጋር የተሻለ አመት ይሆናል ብዬ ገምታለሁ። አሜን አሜን ያድርገው። ከልብ እናመሰግናለን። ተወዳጁ ድምፃዊ ግርማ ተፈራ ለነበረን ቆይታ በአንድ ሙዚቃ በደንብ አዝናንተህናል። አንድም ደግሞ ትመርቅልናል። ከዛ በፊት እንደው ማመስገን እሺ ማመስገን የምፈልገው በዚህ አልበም ላይ የተሳተፉትን ሙዚቀኞች ባለሙያዎች በሙሉ ላመሰግን እወዳለሁኝ። በሙሉ ላመሰግናለሁኝ።
ስራዬን ከህዝብ ጋር እንዲገናኝ የሚያደርግልኝ አሁን በአዲስ ስሜት በአዲስ መንፈስ አንድ የሙዚቃ ካምፓኒ መጥቷል። ሰዋሰው መልቲሚዲያ። ሰዋሰው መልቲሚዲያ ይዜ ተዳከመውን የሙዚቃ ኢንዱስትሪ ከፍ ለማድረግና ሙዚቃችንም ወደ ህዝብ ጋር ተደራሽነት እንዲኖረው ጥሩ ዝግጅት አድርጎ የመጣ ካምፓኒ ነው። ሰዋሰው መልቲሚዲያ የስራዬን ወደ ህዝብ የሚያመጣልኝ ሰዋሰው መልቲሚዲያ ነው እና በዚህ አጋጣሚ ሰዋሰው መልቲሚዲያን ላመሰግን እወዳለሁ። ሁሉም ለመላው ኢትዮጵያ ህዝብ እንኳን አደረሳችሁ፣ መልካም አዲስ አመት እላለሁ። ከልብ ከልብ እናመሰግናለን።